የተለያዩ ግብዓቶች ምርቶችና አገልግሎቶች ተወዳዳሪ እንዲሆኑ ለማስቻል ደረጃ ይወጣላቸዋል። የኢትዮጵያ ደረጃዎች ኢንስቲትዩትም ይህንን ደረጃ የመስጠትና ተፈጻሚነቱን የመቆጣጠር ስልጣን ተሰጥቶታል። ኢንስቲትዩቱ የዓለም ደረጃ ቀንን አስመልክቶ ከመገናኛ ብዙሃን ማስታወቂያ ባለሙያዎችና አመራሮች ጋር ምክክር አድርጓል። ኢንስቲትዩቱ ከተቋቋመ ጊዜ ጀምሮ ከ11000 በላይ ለሚሆኑ ምርትና አገልግሎቶች ደረጃ መስጠቱም ተመላክቷል። ኢንስቲትዩታችን በሕግ ከተቋቋመበት ጊዜ ጀምሮ ለአገር ልማት የሚረዱ ከ11000 በላይ ደረጃዎችንና ስኪሞችን አዘጋጅቶ ያቀረበ ሲሆን ደረጃዎቹ በተለያዩ ዘርፎች ያሉ ወቅታዊ የቴክኖሎጂና መልካም ተመክሮችን መሰረት ያደረጉ በመሆኑ በአገር ሁለንተናዊ እድገትና ልማት ቁልፍ ሚና ያላቸው ቢሆንም ያለው የግንዛቤ ክፍተት እንደ ሀገር ያልተሻገርነው ሆኖ ቀጥሏል። ደረጃ ለአንድ ሀገር እድገት ቁልፍ ቢሆንም በዘርፉ ያለው ግንዛቤ አናሳ ነው የሚሉት የኢንስቲትዩቱ ዋና ዳይሬክተር ዶክተር መሰረት በቀለ ጥራት ባህል እንዲሆን ከመገናኛ ብዙሃን ትልቅ ስራ እንደሚጠበቅም ጠቁመዋል። ኢንስቲትዩታችን ከአነስተኛና መካከለኛ እስከ ከፍተኛ ድርጅቶች በደረጃ ላይ ያላቸውን ግንዛቤ ከፍ ለማድረግ ከመቼውም ጊዜ በላይ ላቅ ያለ ርብርብ በማድረግ ላይ ይገኛል። ያለውን ሰፊ የግንዛቤና አመለካከት ክፍተት ለመሙላትና የደረጃ ጽንሰ ሀሳብ በህብረተሰቡ ስር እንዲሰርጽ በማድረግና ጥራት ባህል እንዲሆን በሚደረገው ጥረት የሁሉም አካላት የጋራ ትብብር የሚያስፈልገው ቢሆንም የመገናኛ ብዙሃን ሚና ግን አይተኬ ነው። በመገናኛ ብዙሃን የሚተዋወቁ ምርቶች የጥራት ጉድለት የሚስተዋልባቸው እንዳይሆኑና ህብረተሰቡን እንዳያሳስቱ መገናኛ ብዙሃን ከደረጃ አውጪ መስሪያ ቤት ጋር ተናበው መስራት እንዳለባቸውም ተነግሯል። ከዛ ባለፈ ግን ከተጠያቂነትና ከኃላፊነት በላይ እኛ ሚዲያ ማለት የህዝብ ሪሶርስ ነው። ሚዲያ የሚያስቀድመው የህብረተሰብን ጥቅም ነው። ስለዚህ ህብረተሰብን ከማጭበርበር መታደግ፣ ህብረተሰብን ትክክለኛ ውሳኔ እንዲወስን ማገዝ ዋነኛ ተልኳችን ስለሆነ ያን ግን በእውቀት ላይ ተመስርተን አንድን ምርት ወይም አገልግሎት በሆነ ደረጃ ለማስተዋወቅ ስንፈልግ ምን አይነት መስፈርቶችን ማሟላት መቻል አለበት? እነዚህ መስፈርቶችን ለማሟላት ወይም ማሟላቱን ማረጋገጫ የሚሰጠው በህግ ኃላፊነትና ስልጣን የሰጠው ተቋም ማን ነው? ይሄ በሚያደርግበት ጊዜ ምን አይነት ፕሮሲጀሮችን ይጠቀማል? ያም በማድረግ በዛው ልክ የማስተዋወቅ ልማድ እንዲኖር እንዲህ አይነት መድረኮች በጣም ወሳኝ ናቸው። የመድረኩ ተሳታፊዎችም በተለይም በግንዛቤ መፍጠር ላይ መስራት እንደሚገባ አንስተው በሚመለከታቸው ኃላፊዎችም ምላሽ ተሰጥቷቸዋል። በተለይ ደግሞ እንደዚህ ከአይሶ ጋር የተያያዙ ነገሮች ብዙ ያሉ ይመስለኛል። ቴክኒካሊቲዎች፣ አይሶ የተለያዩ ቁጥሮች እና እዚህ ውስጥ ያለነው ምን ያህሎቻችን ከነዚህ ጋር የተያያዙ ቁጥሮችና ስታንዳርዶቻቸውን ቅድም የተባሉ የአክሪዴሽን የሰርቲፊኬሽን ወይም ደግሞ የእውቅና ጉዳዮች ሊኖሩ ይችላሉ እና ሪሊ እነዚህ ነገሮች እናውቃቸዋለን ወይ? ስለዚህ በጣም ተደጋጋሚ ስልጠናዎች በመስጠት የሚዲያውን ሴክተር ደረጃ እንዲወጣለት ቋሚ የሆነ የሚያግባባን የሆነ ጋይድላይን ሊሆን ይችላል፣ አዋጁም ላይ የሚካተት ነገር ሊሆን ይችላል። ግን ተደጋጋሚ እንትኖች ግንኙነቶች መኖር እንዳለባቸው ለመጠቆም ነው። ይሄ ኢንስቲትዩት ብዙ ጊዜ በየአጋጣሚው ለምሳሌ ያክል በሬዲዮም ይሁን በቴሌቪዥንም ይሁን እንደው ረጅም ለሆኑ ጊዜያቶች ህዝቡ ግንዛቤ እንዲጨብጥ በሚዲያ ላይ የራሱን የሆነ አስተዋጽኦ ቢያደርግ፣ የራሱን ምክር ሀሳብ ቢለግስ። አመቱ ሙሉ የስልጠና ፕሮግራሞች አሉን። ስለዚህ እነዛ ስልጠና ፕሮግራሞች ላይ ተመዝግቦ ከፍሎ እዚህ መጥቶ ስልጠና መውሰድ ይቻላል። ከዛ በተጨማሪ ደግሞ ማስታወቂያ ድርጅቶች አይሶ 9001 ሰርቲፋይድ መሆን ይችላሉ። በዘርፉ የሚያጋጥሙ የተለያዩ ችግሮች ተነስተው ውይይት የተደረገባቸው ሲሆን በቀጣይ በጋራ ለመስራትም መግባባት ላይ ተደርሷል።